መኖር ሊኖር ይችላል ላይኖር ይችላል ግን ዶቶቹን ማገኘት ይችላል አሁን ቀደም ያው የተከስናቸው እነዚህ ወጣቶቹን አልበሽር ወደዛ አልበሽርኩ ነቦራ የመለመሉ የመረጡ ወደዛ ያስገቡ ቆላ ማካባቢ ላይ የምራብ አርትራ እስላሚክ ግንባር የሚባል መስፈታ ስደግፍ ነበር ዛት ወይ ሳያ ሶፎርቲ ከአልበሽር ጋር የነበረው አንዱ ቅራኔ ነው ይሄ ነገር መሰመር አለበት ስለዚህ ምን ይሻላል ሁለት መንገድ አለ ወይ ተዋጋለ ወይ ዓለም አቀፍ ፍርድ ቤት ሄደ የድንበሩን ጉዳይ ጨርሳለ ዓለም አቀፍ ክርክር ማድረግ ይችላል ውጊያን ማሸነፍ ከባድ ላይሆን ይችላል ጦርነትን ማሸነፍ ከባድ ለዚህ ሁለት ውሉዝ ባትል ኖት ዘ ዋር ይባላል አይደል ውጊያውን ታሸነፋለ ጦርነቱን ታሸነፍ ይችላል ወደ ሁለት አደገኛ ጨዋታ ውስጥ ሊገባ ይችላል ሱዳን ስቴትለስ ኮሌጅ የሚፈጠረው ነገር ግን አሁን አንዱ ፕሬሸር ካውንስሉ ያለው አንዱ ፕሬሸር እስላሚስቶች ናቸው የአልበሽር ፓርቲ አውቶድ አርጎታል ሶ እነሱ በጣም ግፍት ያደርጉ ሻሊ መንግስት ኦፊሻል ባይነገርም ቅሉ በዲፕሎማቲክ ቋንቋ ቢነግሩንም ያቺ ሀገር ግብጽ ነች ግብጽ ደግሞ ይሄንን ተልኮ ይሄን ጦርነት በእነሱ በኩል የላካችሁ ለምንድነው ሱዳንና ግብጽ በድንበር ይጣላሉ መሬቷን ሱዳን ግብጽ ውስጥ አባታለች ያንን ድንበር ተወደኛ የመጣቸው እኛን በዚህ ጉዳይ ቢዚ አድርጋ የህዳሴው ግድብ ይባለው እንዳይሞላ ሁለተኛው ሙለት ከሄደ በኋላ ሁለተኛው ሙለት ከተሳካ ሱዳን ራሷ አደጋ ትወርቃለች እሺ ሃሊ ስወደ መፍትሄዎቹ ልግባ ነው ካፍቲዎቹ እንትን ነገር አለ መፍትሄዎቹ ላይ በነጋገርሻ ግን አንድ ድንገት አንድ የሚጠቅም ከሆነ አዲስ የውጭ ጉዳይ ፖሊሲ የተዘጋጀ ነው ኢትዮጵያ አሁን የሃይለ ስላሴ ፖሊሲ ነበር የደርግ የውጭ ጉዳይ ፖሊሲ ነበር በቲፒኤልኤፍ ቻርተሩ ላይ ኦፕን ዶር ፖሊሲ የሚል ነበራቸው አሁን አዲስ የውጭ ጉዳይ ፖሊሲ ዶክመንት ውይይት የተካሄደበት ነው ብዙም አደባባይ አይወጣም ግን አዎ ከተዘጋ በር ውስጥ ውይይት ተካሄደ ነው እና ይሄ ጉዳይ ብራውስ አሁን ይሄ ጉዳይ የሚፈታበት መንገድ ውጊያው ዘሊት ሴናሪዮ ነው ብለናል የሁለቱ ሀገራት ጦርነት ስለዚህ የሚፈታበት መንገድ አንዱ ዲፕሎማሲ ነው ሌላው ደግሞ ወደ ዓለም አቀፍ ፍርድ ቤት መሄድ ነው ስለዚህ የዚህ የአዲስ የውጭ ጉዳይ ፖሊሲ አልጸደቀም ግን ዋና ፈተና ነው ማለት ነው ይሄኛው አንድ ሁለት ሶስት ኤሌመንቶች ነው የተጨመሩት ዜጋ ተኮር ዲፕሎማሲ ኢኮኖሚ ተኮር ዲፕሎማሲ እና የአፍሪካን ቀንድ ላይ ኢኮኖሚክ ኢንተግሬሽን የሚል ነው በኋላ ተጨመረው አሁን ያው ፒላሮቹ ያሉት ወደ ፖሊሲና የመጀመሪያው እና ዋነኛው ፈተና ይሆናል ይሄ ጉዳይ እንዴት ይፈታል ከሱዳን ጋር ያለው ጉዳይ የሚለው ዋነኛው ፈተና ይሆናል እቺኛው ፖይንት ለመጀመሪያ ይሄ የጨመርከው ለጥ ደግሞ ብዙም ያሰራን ሐሳብ አነሳ ሳታስቡ ሁለት ነጥቦች ላንሳለን ከተናገርከው ላይ የምትመለሳቸው አንደኛ ዜጋ ተኮር ዲፕሎማሲ ለኢትዮጵያ መንግስት ይከተላል በአዲሱ እንትኑ በተደጋጋሚ ጊዜ የኛ ቲዩ በነገራችን ላይ የውጭ ጉዳይ ሚኒስትር ሳምንታዊ ሊቀላቀበት ሳምንታዊ ነው ብቻ ላይ ቋሚ ታዳሚ ነው እና እዛም እንገኛለን እና አቶ ዲናን አምባሳደር ዲናን በአካልም ስናገኛቸውም ሆነ በመግጫቸውም ነገሩት ዜጋ ተኮር ዲፕሎማሲ የኢትዮጵያ መንግስት የአብይ መንግስት የቆመበት ፒላር ነው አርጎ ነው ዜጋ ተኮር ዲፕሎማሲ ከተባለ በኋላ ብዙ ለጦች ያያየን ነው በተለያየ ሀገር ያሉ ዜጎቻችን ወደ ሀገራቸው እንዲመለሱ ከስሬት እንዲፈቱ ብዙ ጥረት ተደረገ ያው ያያየን ነው ሙሉ ሙሉ በቀረፍ መቅሉ ችግር ስፋት አንጻር ሊሆን ይችላል ወይም ደግሞ ከአቅማቸው ማነስ ሊሆን ይችላል ሙሉ መፍትሄ አልተገኘም ነገር ግን አሁን ኢትዮጵያ ከሱዳን ጋር ወደ ግጭት ስትገባ ሱዳን ውስጥ የኛ ዜጎች አሉ በመቶዎች የሚቆጠሩ ዜጎች አሉ እነሱን ዜጎች የኢትዮጵያ ውጭ ጉዳይ ሚኒስትር እንዴት ነው ያያያቸው ያሉ የሚሉ አንድ ወሰን አይዘልም ሁለተኛ ወረድ ምርሰን ፈልገው የኢትዮጵያና የሱዳን የድንበር ጉዳይ የግጭቱ ጉዳይ ሊፈታ የሚችል ቦል ነገር ነው ብራል ዲፕሎማሲ እዘን ዓለም አቀፍ ጉዳይ ነው ብራል ድርድር ብራል እንግዲህ ጦርነቱን አማራጭ አይደለም የሚል እነሳለህ አንተ ማለት ነው የውጭ ዓለም አቀፍ ሲሩ ደግሞ እንግዲህ ፕሮፖዛሉን በአጀንዳ በፎልደር ዘም የሚመጣው ሰው ብዙ ነው አካላለ የራሱ ኢንተረስት ያለው አለና ያን ኢንተረስት እንዴት ነው እናስተናግደው የምንችለው ሁለቱም ሲያንድ ላይ መልሳቸው አብራራቸው የዜጋ ተኮር ዲፕሎማሲ ያለው ያው ሲጸድቅ ማነው ዶክመንቱ ሲለቀቅ ምን ያው ነገር ነው ግን ከዚህ አቋያ ለታየው የምንችለው እዛ አካባቢ እዛ ሱዳን ውስጥ በመቶ ምናምን ሺህ ሊቆጠሩ ሰዎች አሉ አሁን ደግሞ ከትግራይ በዚህ በግጭቱ የሄዱ ብዙ
በሽን ቁጥሯል ቁጣቸው ምን ያክሉን አላውቅም። እንደውም ብዙዎቹ ወጣቶች ናቸው አይደል? ሳምሪ ናቸው ይባላል እነሱ በርግጥ። አዎ ሳምሪ ናቸው ይባላል ብዙ ወጣቶች። እንደውም ብረስ ተቀበለ እሱ ነገር እኮ ተቀበለ። የሳምሪ ወጣቶችን እኮ ከስደተኞቹ መካከል ለይቶ የአልቡርሃን መንግስት ከኢትዮጵያ ድንበር አካባቢ ነው የነበሩት ከሱ አንስቶ ወደ ማህሩ ሱዳን ወሰዷቸዋል። ወደ ማህሩ ሱዳን ለምን ሲባል ኮሮና ስጋት አለብኝ የሚል ነገር ተናግሮ ነበር። አሁን ደግሞ በቅርብ እየወጡ ያሉ ምርጫዎች ነው እንደሚሉት ጆቤ ጀነራል አበበ ተክላይ ማለት በጆቤ እና ስዬ አብርሃ ካርቱም አሉ የሚባል ብሎ አለ ሰምቻለሁ። ለአንተ ግልጽ ለአንተ የሰወርም ይሄ ባለበት ሁኔታ እነዛን ወጣቶች በራሳ እዛ መገኘታቸው ወደ መሀል ከተማ መወሰዳቸውም ሌላም እንትን ሁሉ ይመጣ ጀምሯል። እና እንዴት ነው ይሄ ሁሉ አብረህ እስኪ ቅድም ያልኩ ነገር አለ ጌታቸው አሰፋና የደህንነቱ ሰው የአለብሽ የደህንነት ሰው የነበረው እሱ ካርቱም ውስጥ መገናኘታቸው የራሱ የኢትዮጵያ ሰው ይነገራል ለአንድ የደህንነት ተቋም በጻፈው ሪፖርት አሁን ቅርብ ከሁለት ወር በፊት የጻፈው ሪፖርት ነው። እንደገና አምባሳደሩ ቅድም ያልኩ በአምባሳደር ስም ስለ ላይ ስለ የነበረው አምባሳደር ኤልሳድ እሱ ከህዋቱ ጋር ካርቱም ጋር ይገናኝ ነበር አለብሽር እያለ ይሄኛውን አሁን ከምናወራው ወሬ ከተወራው ወሬ የስዬ አብርሃና የአበጆቤ መኖር ሊኖሩ ይችላሉ ላይኖሩ ይችላሉ፣ ግን ዶቶቹን ማገኘት ትችላለህ። አሁን ቅድም የጠቀስናቸው እነዚህ ወጣቶቹን አልበሽር ወደዛ አልበሽርኩ እነ ቦረ እየመለመሉ እየመረጡ ወደዛ እያስገቡ ነው። ወጣቶቹ ሳምሪ ሊሆኑ ይችላሉ ወር ምናምን፣ ግን ቢያንስ እዛ ስደት ካምፕ ውስጥ ሄደው ላናገሯቸው የውጭ ሚዲያ ጋዜጠኞች ብሮድካስት ለአልጀዚራ ሌሎቹ ሲናገሩ ሰምተናል። አብይ አህመድ ትግሬዎችን እየጨረሰ ነው፣ ፌደራል መንግስት ትግሬዎችን እየጨረሰ ነው፣ ትግሬ እያለቀ ነው ምናምን የሚሉ ልጆች ሰምተናል። ወጣቶች አንመለስም። ይሄ ለስደት ሊጠቅም ይችላል በሆነ መንገድ በኋላ ሌላ ሶስተኛ ሀገር ስትሄድ። ግን አሁን ቅድም ያልኩ የነ ጌታቸው እዛ መኖር አሁን እንደዚህ እነዚህ ወጣቶቹ እነዚህ መኖር ከዚህ በፊት የሄዱ የሱዳን ውስጥ የሚኖሩ ኢትዮጵያኖች አሉ። እነዚህ ዶቶቹን ስሰበስብ በአንድ ንቅናቄ ስም ኢትዮጵያን አስታጥቀልከ ኢትዮጵያ ውስጥ ብዙ ረብሻ የምታደርግበት እድል አለ። ኢትዮጵያና ሱዳን ደግሞ አንድ ልምድ አላቸው፣ አንዱ አንዱ ተቃዋሚ መደገፍ፣ አንዱ አንዱ ማስታጠቅ። የአፍሪካ ሀገራት ተቀል ጎረቤታቸውን ያጻላሉ እርስ በርስ። በዚህ ይሄ አለ። በቤኒሻንጉል ጉዳይ ያደረ ኢንተረስት አለ። የቤኒን ጉዳይ የቤኒሻንጉል የበርታዎች ሁልጊዜም የበርታ አይነቶች እንደዋለሉ ነው፣ ወደ ሱዳን ንግባ ወደ ኢትዮጵያ ስንኖር የሚለው ስለዚህ አሁን ግጭት ውስጥ መተከሉ ሲሉ ግን ያ ማዋለል አለ። ይህን ፋይናንስ ብታደርገው ትችላለህ። ቤኒን የተመሰረተው 81 ላይ ሱዳን ውስጥ ነው፣ በአውሮፓ በእኛ 81 ሱዳን ውስጥ የመሰረተው አልበሽር። እነዚህን መስመሮች ስታገናኝ አንድ በአንድ ታጣቂ ስም ኢትዮጵያን ለመረበሽ የሚመች ሁኔታ ውስጥ ወይም አንዱ ሴናሪዮ ይሄ ሊሆን ይችላል። አሁን የውጭ ጉዳይ ፖሊሲ ያልኩ ይሄም ራሱ አንዱ ፈተና ይሆናል። ስደተኞቹን ከዛ መለየት ይሄ አደገኛ ነው። የተለመደ ሁለቱ መንግስታት የሚያውቁት የኖሩበት ነው። አስርጎ ማሰዳል አስርጎ ማለት ሱዳን በአልበሽርስ ጊዜ የኤርትራን ቆላማ አካባቢ የነበሩ ቆላማ አካባቢ ላይ የምዕራብ ኤርትራ ኢስላሚክ ግንባር የሚባል መስርታ ስደግፍ ነበር። ከሰራካ ኢሳያስ አፈወርቂ ከአልበሽር ጋር የነበረው አንዱ ቅራኔ ነው። እየደገፈች ነበር ኢስላሚክ ሙጃሂዶች እዚህ ረስ ሄዳለች። ስለዚህ የተለመደ እሱ ስር የነበሩ ጀራሎች ናቸው እነዚህ። አሁን እንትናን ብታይ ሁለተኛው ሰው ያለው ዋና የሚመራው ነው ሄሜቲን ብታይ፣ ሄሜቲን አልበሽር የሚጠራው የግል ጠባቂ እያለ ነው የሚጠራው፣ ማይ ፐርሰናል ፕሮቴክተር እያለ ነው የሚጠራው። የእሱ ሄንችማን ነበር ማለት ዋና ቀኝ እጁ ነበር የአልበሽር። አሁን ሱዳን እየመራ ነው ሞሮለስ። ስለዚህ ነገሩ ትንሽ የሚወሳሰብበት እና የተወሳሰብበት ነገር አለ እና እነዚህም ስታይ ሱዳን እንደገና በአንድ ንቅናቄ ስም ምናልባት በሳልሳይ ወያኔ ስም ይሄ ዓለም አቀፍ ነገር ዓለም አቀፍ ድርድር አጀንዳ ብዙ አጀንዳ ያላቸው አሉ እኮ አሉ። ስለዚህ የትኛውን ፈረንጅ ደግሞ ተከፋይ ነው፣ ተከፋይ በጣጭ ነው። ተከፋዮቹን እያየን እኮ ምን ስጀምር የፈረንጅ ዲፕሎማሲ እኮ ማለት እኮ እና የአውሮፓን ዲፕሎማሲ ማለት
በኢንተረስት ተከፍራቸው የሚመጡ አሳራቂ ሆነው የሚመጡ ነገር ግን በጣጣም ይሄዱ ወይ በዛው ውስጥ ደግሞ የቱራይ ፈረስ ደግሞ ብዙ አገርስ ስላሏቸው ማለትና ይሄ የዓለም አቀፍ ድርድር ብለው ግን እኔ አልተዋጠልኝም አንተ እንደተውጦ ነው እንደዚህ ያየው ወደ ዓለም አቀፍ ፍርድ ቤት አሁን አንድ ነገር ላይ ደረሰ ቀደም እንዳልነው ከኔመሪስ ከያልበሽር ድረስ መሬቱ የኛ ነው የግብን መስመር ዲማርኬት ደረጃ ዲሊሚቴሽን ስላለው ሰመረ ነው ብሎ አልያዙም አንዳንዴ ዝም ብሎ ወጣ ገባ ነበር እንጂ አንዳንድ የኢትዮጵያውያን እዛ አካባቢ የሚያርሱትን እነሱን መክፋት እንደዚህ ግጭቶች የሚልሻው ምናምን ከ ግጭቶች ነበሩ አሁን እነሱ አሁን አልፈሽ የሚባለው መሬት ይዘዋል ከዚህ አንወጣም ይሄ የሱዳን ግዛት ነው አሉ በኢትዮጵያ በኩል ደግሞ ወደ ነበራቸው ተመለሱ ከዚህ ተመለሱና ከዛ እንነጋገራለን ነው እነ ሰዎች ሊመለሱ ይችላሉሽ ፖሶሊ ግን ይሄ ነገር መሰመር አለበት ይሄ ድንበር መሰመር አለበት ይሄ ነገር ማለቅ አለበት አሁን እዚህ ጉዳይ ላይ የደቡብ ሱዳን ምን አለበት እሱን ወይ እና ያለው ይሄ ነገር መሰመር አለበት ስለዚህ ምን ይሻላል ሁለት መንገድ አለ ወይ ትዋጋለህ ወይ ዓለም አቀፍ ፍርድ ቤት ሄደህ የድንበሩን ጉዳይ ትጨርሳለህ ዓለም አቀፍ ክርክር ማድረግ ይቻላል አንዳንድ ይሄንን የሚያቁ አንዳንድ ኢትዮጵያን አጥኞች አንዳንድ ጥቂት ነገሮችን ለማንበብ ሞክሬ ነበር ጥናቶችን በዚህ ጉዳይ ላይ ኢትዮጵያ ግራውንድ አላት ክርክሩ ከሄድ ኢትዮጵያ የምታሸንፍበት እድል አለ እንዳቱም ራሱ ግን ለተስማማበት አንቀጽ 2 ኢትዮጵያ ተወካይ ላከችም ብሏል ስለዚህ ስለዚህ አንቀጽ 2 ደግሞ የሁለቱ ማግራት ተወካዮች ባሉበት ይሰመራል ነው የሚለው የአንግሎጂፕታን እና የጽምልክ ስምምነት ስለዚህ እዛው ተጥሷል አንቀጹ ባዲፎልት ኒሪፋይድ አድርጎታል የሻርቃ ጉዌና አካሄድ ሁለተኛውን አንቀጽ ጥሶታል ሶ እድል ዋለ ነው አንድ ፕሮብሌም አለ ወለ ይርጋ የአፍሪካ ህብረት ሲመሰረት ራሳቸው አጻለ ስላሴ በዋናነት ሲመሰረት ከቅኝ ግዛት ብዙዎቹ ቅኝ ግዛት ውስጥ የነበሩ ሀገራት ነበሩ አይደል ከዛ በኋላ ሀገራቱ ነፃ ሲወጡ ወረ ነፃነቱ እየተጀመረ ነበር ነፃ ይወጡ ነበር ሀገራት አይደል ነፃ ሲወጡ የድንበር ጉዳይ ችግር እንዳያመጣ ቅኝ ገዥዎች ያሰመሩትን ድንበር መቀበል አለባቸው ሀገራት የሚል ፕሪንሲፕል አለ ኤስታብሊሽድ የሆነ ባይሎ ሆኗል አፍሪካ ሀገራት አሁን የሱዳን አንዱ ላይን ኦፍ አርጉመንት ይሄ ነው አፍሪካ ህብረት ይሄን ወስኖላል በቅኝ ግዛት ጊዜ የነበረው ውል በቅኝ ግዛት የነበረው ድንበር በሙሉ መከበር አለበት ካለዛ ቅኝ ግዛቱ ድንበሩ ነፃ ሲወጡ ቅኝ ገዥዎቹ ያሰመሩት ድንበር አይከበርም የሚል ጉዳይ ካለ አፍሪካ የጦር አውድማ ነው የምትሆነው ያን ድንበር አንዱ ሀገር የዘኔው ድንበር ይዛል ድሮ ከቅኝ እንግሊዝ ኔጋስ አደረሰ በፊት እኮ ድንበር እዚህ ድረስ ነው የተባባሉ ልክ ነው ስለዚህ ይሄኛው ለኛ ይደግፋል ነው የሱዳኖች ላይን ኦፍ አርጉመንት ስለዚህ የሚሻለው በኋላ ነገሩ አፍሪካ ህብረት እንደዚህ አይነት ጉዳዮች በካሜሮንና በናይጄሪያ እንደዚህ አይነት ጉዳዮች ሲያጋጥመው ባይላተራል በሆነ ዲፕሎማሲ ፍቶት ነው ሁለት እና እርስ በርስ ፍቶት ሌላ ሽማግሌ አገር ከታችሁ ያ ካልሆነ ደግሞ ወደ ዓለም አቀፍ ፍርድ ቤት ይዱ ነው አሁን ሱዳኖች እንደዛ ነው ግን ወደ ዓለም አቀፍ ፍርድ ቤት መሄድ አንዱ ሁለት አብይ አህመድ ከሳውዲና ከዩኤ ጋር የነበረው ብዙ ወደ የመሰረተው ጥሩ ዲፕሎማሲ ነበር ዊዝልፕ ኦፍ ከኢሳያስ በኢሳያስ ርዳታ ማለት ነው ኢሳያስ በጣም ይሄን ነገር ግጭቱ እንደንተ ለማድረግ በጣም እየለፋ ነው ስታየው ሄመድ የሚባለው ይሄ ያለኛው ጀነራል እሱ አስመራ ሄዷል አስመራ ነበር የኢሳያስ አማካሪ የማነና ውጭ ጉዳይ ሚኒስትሩ ኦስማን ሳላ እነሱ ሱዳን ነበሩ እየሞከረ ነው ይሰጣብሩክ ቢኮዝ ይሄ አደገኛ ጨዋታ ነው ጦርነት ከተጀመረ ቀደም ያልኩ ነገር ነው የሚያመጣው ሱዳን እንትስቶን ኤርትራን እንግልፍ ያደርጋል ለምንነሹ ወታች ይወዳል ኢትዮጵያን ይመነካል ጋምቤላን ብዙ አፍሪካ ያደርጋል ደቡብ ሱዳን ብዙ መተረማመስ ይመጣል ስለዚህ ወደ ዓለም አቀፍ ፍርድ ቤት መሄድ ይቻላል አንዱ ኢትዮጵያ እድሉ አላት ነው ሁለተኛው ይሄ ዲፕሎማሲው በዩኤ እና ሳውዲ ጋር የጀመረው ነው አብይ እና እነሱ አሁን ከህዋት ጋር ግጭቱ ሲገባ ያገኙት እድሉን ከተተና አግኝተው የሳቡት ድጋፍ አለ ስለዚህ እንደገና እዛ የሚሊስትን የዲፕሎማሲ ፕሬሸር እነሱ ላይ ያን መጠቀም ይቻላል የኳተርና የሳውዲ ጸብ ይጠቅማል ለዚህ
ይሄን ዲፕሎማሲ ለመስራት በዛ ዲፕሎማሲ ወታደሮቹ ኦፍ ኮርስ ከዚያውን ካሉበት ወደ ኋላ እንዲመለሱ ግን ድንበሩን እንዲሰመር ማድረግ ይችላል። እናቱም ከዚህ በፊት ተስማሙት አለ ቅድም ባለስላሴ ደርግ የጎይን መስመር ይቃናና እንስማማ ነበር ነበር በአንድ አመት ነው ነገሩን የቀየሩት። የተጠኑት ናቶች አሉ ቅድም ያልኩ ዲካውንት ምሻሉ ያ ከዛ ውጪ ጦርነቱ እንዳልኩ እንደተባባል ነው ሱዳንን ያወድማል ኢትዮጵያንም ያዳክማል በጣም ያዳክማታል። ውጊያን ማሸነፍ ከባድ ላይሆን ይችላል። ጦርነትን ማሸነፍ ከባድ በዚህ ሁለት ውሉዝ ባትል ኖት ዘ ዋር ይባላል አይደል? ውጊያውን ታሸነፋለህ ጦርነቱን ታሸነፍ ይችላል። ሁለት አደገኛ ጨዋታ ውስጥ ሊገባ ይችላል። ሱዳን ስቴትለስ ኮሌጅ የሚፈጥረው ነገር ግምት አሁን አንዱ ፕሬሸር ካውንስሉ ያለው አንዱ ፕሬሸር እስላሚስቶች ናቸው። የአልበሽር ፓርቲ አውትሮድ አድርገውታል። እነሱ በጣም ግፊት እያደረጉ ነው። ሀምዶክ እየላላህ ነው ወታደሮቹ እየያዙት ነው ስልጣኑ የሚል ነው። የአረብ ሚድልስት ሀገራት ደግሞ አሁን እየደገፉ ያሉት እነሱ ወታደሮቹን ብቻ ነጥለው የመደገፋቸው ሪዝን አንዱ ምክንያት ሲቪል መንግስት የሚቋቋም ከሆነ ዴሞክራሲን ኤክሰርሳይዝ ማድረግ የምትጀምር ከሆነ ሱዳን ያ ዶሚኖ ኢፌክት አለ ወደ እነሱ ይሻገራል። የአረብ ስፕሪንግ ሲያሰጋቸው እንደነበረውና ናርሲሲን ደግፈው እነ ሙርሲ እንደጣሉት ማለት ነው። ይሄ ያደገኛ ነው እና ሞርለስ አውቶክራሲ የሆነ ክስቴት እንዲኖር ነው የፈለጉት ሱዳን ውስጥ። በዚህ ነው ኮታሎቹ ጋር ብቻ የደገፉ ያሉት። ሲቪሉ ዴሞክራሲ ኤክሰርሳይዝ የሚደረግ ከሆነ ኢንተረሳቸው ይነካል እነሱ። ያም ኤለመንት አለ። የሱዳን ጉዳይ ስንመለከት በአንድ በኩል የቱርክ ኢንተረስት አለ፣ የኳታር ኢንተረስት አለ። ቱርክና ኳታር የሙስሊም ብራዘርሁድን በጣም ባክ ያደርጉታል። በሌላ በኩል ደግሞ ሙስሊም ብራዘርሁድ አጥፊ ነው ብሎ የፈረጀው የግብፅ መንግስት አለ። ከግብፅ መንግስት ጋር ደግሞ ሌላው የገልፍ አንደኛው አካል አለ። አሁን እንግዲህ እየተካሄደ ያለው ሱዳን ላይ የሙስሊም ብራዘርሁድ ደጋፊዎችና የሙስሊም ብራዘርሁድ ጠላቶች የሆኑ ግን ሁለቱ ሁሉ ግን ሙስሊም የሆኑ አረብ የሆኑ ቱርክ አረብ አይደለም እና ቱርክ አረብ አይደለም እስላም እንጂ አረብም አረብ የሆኑ ሙስሊሞችና አረብ ያልሆኑ ሙስሊሞች መንግስታት እንግዲህ ሱዳን ላይ ፍትጊያ ይጀምራሉ። ይሄ በሆኑ ደግሞ ሱዳንን የበለጠ ወደ መልቲንግ ፖት ካስገባት ምድጃው ላይ የሚነደው ነገር እሷ ጋር ብቻ ቀርሎ የሚቀር አይደለም። አካባቢውን በጣም እንደሚያነደው እንደሚያተራምሰው ግልጽ ነው። ሊቢያ ምን ያክል ሱዳን ግልጽ እንደጎዳት እያየን ነው። ቻድ ሶማሌ ምን ያክል ሶማሊያ ማለት ምን ያክል የሽብርተኛና የጽንፈኛ መናኸሪያ ሆኖ ለኢትዮጵያም ለኬንያም ስጋት እንደሆነ ተመልክተነዋል። ይሄ ከሆነ ሱዳንን ሜንቴን ማድረግ የሱዳን ብቻ ሳይሆን የቀጠናው ሀገራት ሁሉ የቤት ስራ እንደሆነ ይገምታል ነው። ግን በዚህ ሁሉ ውስጥ ከተመለከት ነው በኋላ ሱዳንና ኢትዮጵያ ይሄ ስታተስ ኮ ተጠብቆ መኖር የሚችሉበት ይሄ ኖርማላይዜሽን የሚሆኑበት መፍትሄ ምን አለ? አሁን ቅድም እንዳልነው አሁን ኦልሬዲ አንድ ጨዋታው ተገብቷል። የድንበሩ ጉዳይ ወታደሮቹ ሞሮፍ አሁን ያ ከአልበሽር በኋላ የመጣውን የሱዳን መንገድ ያጠኑ አናሊስቶች የሚስማሙት ነገር የምርጫ ጉዳይ ብዙ ሱዳን ታደርገው ነገር አለ፣ ወታደሮቹ ይዘው ይሄዳሉ አገልግሎት የሚል ነው ያለው ሴናሪዮ። እንደዛ ከሆነ ኦልሬዲ ወታደሮቹ አመራሮች ጋር ኢትዮጵያ የምትቆይ ከሆነ የምትሰነብት ከሆነ ይህን ድንበር አንድ ቦታ ሴት ማድረግ ይሻላል። አንድ ቦታ ስናደርግ የደቡብ ሱዳን መስመር አብሮ ይኖረ። አሁን የግዌር መስመር የግሜር ሲባል ሱዳን ብቻ አለችም፣ ደቡብ ሱዳን ጨምሮ ታች ላይኑን በሙሉ ይከተላል። አሁን ደቡብ ሱዳን ላሸማግል ምናምን ትላለች። አሲፍ ዛት ደቡብ ሱዳንና ኢትዮጵያ ደም የተሰመረ ድንበር እንዳላቸው ማለት ነው። የላቸውም፣ አንድ አይነት ነው። ያን ጊዜ ደግሞ የሚኒክ 1902 ውል ነው የሚሉት አለ ሱዳናውያን። ያ ውል ያቺን ሱዳን ደቡብ ሱዳን የሱዳን ክፍል ነበረች። ስለዚህ አብሮ ነው የሚሰመረው። አሁን ኢትዮጵያም ቅድም እንዳልኩ በዲፕሎማሲውም በዓለም አቀፍ ክርክሮቹ አድርጋ ይሄ ድንበር አንዴ እንዲያልቅ ቢደረግ የደቡብ ሱዳን ድንበርም አብሮ ስለሚያልቅ አንድ ረፍት ነው ሪሊፍ ነው። አዎ ደቡብ ሱዳን ኢንትረስት አላት። የሚወሮች አሉ እነሱ ወደዛ ያሉት እስከ ባሮ ቀላ ድረስ ድንበራችን ብሎ የሚያምኑ ናቸው። ኤስፐር ላይ እንደዛ ነው የሚያምኑት። የሆነ ጊዜ ይቀሰቀሳል ይሄ። ስለዚህ አንዴ መጨረስ ይሻላል። ኦልሬዲ ምናልባት
a blessing in disguise ይሆናል ጥሩ ድልም ሊሆን ይችላል ለኢትዮጵያ አንዴ መጨረሻ እንግዲህ ይሄን ጉዳይ የሚያቆ የጻፉ ሊቃውንት አሉ የታሪክ ሰዎች አሉ እነሱ እነሱ አሉ ቀደም ያልኩ ያ ሪፖርት አለ እና መስፎል ደማራም ሪፖርት ስሉ ኦፕሽን ለማህበረሰቡ ማሳየት እንደዚህ ማድረግ ግን በዋናነት እዛ አካባቢ ያሉ ሰዎች ማናገር የነሱ ኢንተረስት የነሱ ድምጽ መስማት ያስፈልጋል because ቀደም እንደ ተከስነው የኃይለ ስላሴ ወደ እንትኑ ሄዱት ከኔሜሬ ጋር ወደ ድንበሩን ለማስመር ኮሚሽን ወደ ማቋቋም ሄዱት የሱዳን ገበሮች የኔሜሬ ወታደሮችና ዛ ገበሮች አሉት ዛ ካይ ንብረቱን ሲዘርፉና ሆማላና ሰቲቶ ሆማላና ወልቃይት ተጣጣዩ በጣም ሰፊ ሰላማት ሲደረግ ነው ማለት ወደዛ ሄዱት ስለዚህ አሁንም እዛ ያሉ ሰዎች አሁን ይላሉ መሰለ አንተ ልታቀው ትችላለ ጓንገ ነው ወንዛችን ነው ኢትዮጵያ ጓንጎ ወንዛችን ነው ከጓንጎ ወንዝ ላለስላስ ሲጽፉላችሁ ያኔ ግጭቱ ሲጀመር ያገር ሽማግሌዎች እዛ የነበሩ ሲጽፉላችሁ እሱ ለማየት ችያለሁ እኔና የማየት አጋጣሚ ገጥሞኛል ሲጽፉላችሁ ጓንጎ ወንዝ ላይ አሳ ለማጥመድና አዞ ለመግደል ሱዳናውያን ሲፈልጉ ለኛ ካለ ተከፈሉ ነበር ብሏል ሽማግሌዎቹ በደብዳቤ ጽፉ ላይ ለስላሴ አሁን የገሪ መስሪያ ቤት ባርደሞ ጓንገን ወንዝን አደገኝ እንትኑ ሲከተዋል ውልውል ሲከተዋል አይዘ ወደ ሱዳን ሞሮ ፈይዳሉ ከዛ በኩል ያለው ነገር ስታየው ግን ሰዎቹን አካባቢዎቹን ማናገር እነሱ ሚዝ አለ ትረት አለ ወሬ አለ የቅርብ ጊዜ ታሪክ ነው እንዳልነው 56 ወጣችሁ የሚያቁ የነበሩ የአካባቢ አዛውንቶች አሉ የማህበረሰቡ ሰዎች አሉ የነሱን ድምጽ መስማት እነሱን እዚህ ውስጥ ማሳተፍ ያስፈልጋል በዋናነት ጎዛሁን ያለው አሁን ያለው አብያ መረመራል አንዳንዶቹ ላይ አቁት ይችላል ይሄን ጉዳይ በጣም ቅርብ ጊዜ ነው ሁለት በእነዚህ ሁለት አመት ውስጥ ደግሞ በብዙ ጉዳይ ተያይዘዋል ከዋት ከኦነክሽን ላይ በዚህ ያለ የግብፅ ጉዳይ አለ የናይል ጉዳይ አለ ብዙ ነገር ተያይዘዋል አይደል ይሄ ሁሉ ጉዳይ ስላለ እነሱ ማናገር ይሻልና ያኛው የሚሻለው ያልኩ ለዛ ነው ኦሬዲ አንዴ ስላለ አንዴ እንጨርሳለን አንድ ግልግል ነው እንደ ድል ማየት ይሻላል በዲፕሎማሲና በዓለም አቀፍ ህግ ወደዛ መሄድ ይሻላል አኔ ደግሞ በሱ በግሌ የማልፈናባቸው ነጥቦች ላንሳልህና አንተ ብትፈልገው አንተ የብራስ መርክሽፕ ታርቻለህ የኢትዮጵያና የሱዳን ወቅታዊ የድንበር ግጭቱ መነሻው መሬትና መሬት ነው ብዬ እንዲህ በግሌ አላምንም አዎ አይደለም በጣም ጥሩ ስለዚህ መነሻው ድንበር አይደለም ካልን ሁለት ነገሮች በእኔ ይመጡልኛል አንደኛው ቅድም አንተ አንስተዋል የበለጠ ተደረገ በህዝብ ተቀባይነት ለማግኘት የወታደሩን ፓትሪዮቱን በመቅረብ ድጋፍ መሰብሰብ ነው ሲቪሉን ጭኖ ሲቪሉ በኮሚስ ቋንቋ ገለጸውና ሲቪሉ አዳሃሪያን ነው እኛ ግን ፓትሪዮት ነን ለሀገራችን ለህዝባችን ሞታለን እኛ ጋር ሁን የሚል እንትም ሌማኑን በጎራሽ ማሰለፍ እንደሆነ ይገባኛል ይሄ እንግዲህ ሚድልስ ላይ እንደተናገረው ኦልሞስት ሚስተር ሃምዶክ ስልጣናቸውን ቀስ በቀስ ፍርዝ እያደረገ የተደረገባቸው ነው መጨረሻ ላይ የሚገፉ ይመስለኛል ወታደሩ ስልጣን ላይ ይቆያል ስልጣን ላይ ከቆየ ደግሞ እንደባለፈው አልበሽር ሲወርቅ እንደተደረገው ህዝባዊ ተቃውሞ እንደነሳበት ህዝቡን ካሁኑ ድጋፍ እየሰበሰበ ይመስለኛል እቺን የባርጌኒንግ ፓወር ማስጠበቂያ አርጓታ ብዬ አምናለሁ ሁለተኛውና ትልቁ ችግር ለዚህ ያበቃቸው የሶስተኛ ወገን ጥያቄ ነው ተልኮ ነው ብዬ አምናለሁ የኢትዮጵያ መንግስት እንደዋግ እንደተናገረው በተለይም ደግሞ እሱ በኦፊሻል መንግስት ኦፊሻል ባይነገርም ቅሩ በዲፕሎማሲ ቋንቋ ቢነግሩንም ያቺ ሀገር ግብጽ ነች ግብጽ ደግሞ ይሄንን ተልኮ ይሄን ጦርነት በእነሱ በኩል የተላካችሁ ለምንድነው ሱዳንና ግብጽ በድንበር ይጣላሉ መሬቷን ሱዳን ግብጽ ወስዳባታለች ያንን ድንበር ተወደኛ የመጣቸው እኛን በዚህ ጉዳይ ቢዚ አድርጋ የህዳሴው ግድብ የሚባለው እንዳይሞላ ሁለተኛው ሙሌት ከሄደ በኋላ ሁለተኛው ሙሌት ከተሳካም ሱዳን ራሷ አደጋ ትወርቃለች ስለዚህ ሁለተኛው ሙሌት የሚፈለገው 18 እና 13 ቢሊዮን ኪዩቢክ ሜትር ውሃ ሳይዝ እንዲዘጋ ይፈልጋል በዚህ ትርምስ ውስጥ ዛሬ በዚህ ትርምስ ከዘገየ ቀጣይ ባመት ደግሞ በሌላ ትርምስ መጣለን ከዛ ደግሞ ሌላ ትርምስ እየተባለ ይመጣና ይሄ ነገር እየቆየ ይሄዳልኝ የሚል መጥቻለም ሰው ሁሉ ይሰራችና በቃ ይሄ ህዳሴ ግድብ 5 አመት ተብሎ 15 አመት ቆይ ይሰራችላል አንተ ራስህ የሚል ሳቢ ይዘው የተንከሳቀሱ ይመስለኛል ለዚህ ደግሞ ለኔ መፍትሄ ብዬ ማሰብ ዘላቂ መፍትሄ ይሆናል ብዬ የማምንበት አንደኛ የኢትዮጵያ መንግስት የውስጥ ጉዳዮችን ገልሎ
መስማማቱን ካለበት ተስማምቶ እርምጃው ሰካለበትም እንግዲህ ደምሶም ቢሆን ደምሶም ይሆን አድበስብሶ ሳይሆን ደምሶም ቢሆን አስተካክሎ የውስጥ ጉዳዩን ጨርሶ ወይ ደግሞ ሪሊፍ አግኝቶ ይሄን የዳሰ ግድብ ይባል ነገር መሙላት ከቻለ አንደኛ በህዋት በኩል ያሉ የህዋትና ወገኖቹ ጥያቄ በግብጽ በኩል ተፈለገታቸው ይቆራል። ሀገር ውስጥ ያሉት የተልኮ ተቀባዮች ይቆማል። ሁለተኛ የሱዳን ጥያቄም የሱዳንም ነገር በግብጽ መፈለጓ ያቆማል። ምክንያቱም ግድቡ ቢመታ አምጣፋው ሱዳን ነው ተቃለች። ስለዚህ እኔ ማምነው ምንድነው ይሄንን ጉዳይ የኢትዮጵያ መንግስት በሀገር ውስጥ ጉዳይ ውሾቹ ጮሃሉ ግመሉ ጉዞን ቀጥሏል ይባላል አይደለ? በዚህ ጉዳይ እንዳልከው ቅድም አቶ ኢሳያስም እንደሚያስተባብሩት እናቃለን። የኢትዮጵያ መንግስትም ወይስሊ መሄድበት ነገር አለ። ህዝቡም ፓትሪዮት ስለሆነ ወርዛ አካባቢ ወታደር ካስጠጋህ የሱዳን ጉዳይ ይቆማልና የሀገር ውስጥ ጉዳዩና ይሄን አስተካክሎ ከሄደ የሱዳን ጉዳይ ግጭት ጉዳይ ቀጣይ አመት ከመስከረም በኋላ ይጠፋል ብዬ እኔ አምናለሁኝ። እንግዲህ አንተ የመጥሻ ጥያቄ የመጥረሻ ምትሉ ሐሳብን ዘርዘር አጋቅረብና የዛሬን ትንታኔን ጨርስ። እስማማለሁ። ኢትዮጵያ አሁን በግድቡ ጉዳይ ላይ የኢትዮጵያ መንግስት አሁን ያለው መንግስት የአብይ አህመድ መንግስት ምንም ሊመለስበት የሚችልበት ነገር አለ? ኦልሬዲ መንገዱ ተጀምሮ ከዚህ በኋላ ምናልባት በሆነ በሆነ ነገር እያደረግ ታራዝም ይሆናል ጊዜውን እንጂ ምንም አትመለስም። የግድቡ ጉዳይ ካለቀ ምንም ክርክር የለው ነገር ነው። የግብፅ ኢንተረስት አለው አሁን የሱዳን ጉዳይ ላይ አለ፣ ግን የመንግስትም ኢንተረስትም አለ፣ ይሄም አለ። እነዚህ ኤሌመንቶች ሁሉ አሉ። ቅድም እንዳልኩ ኢንትራ የሱዳን ኢንትራስቴት ውስጥ ያለው የስልጣን መተጋገልም በራሱ እንዲያ ነገሮች ውስጥ የከታቸው የምስል ቅድም ስላወራ ናቸው። መፍትሄ ይሄ ነው፣ ምንም ክርክር የለው። ግን ቀደም አሁን ምንድን ነው እንደገና ፖይንቱ ለመድገም አሁን ያለው ስቴት የዲፕሎማሲ አቅሙ ቀንዱን አስመልክቶ ይሄ ምስራቅ አፍሪካ አስመልክቶ ሚድልስን አስመልክቶ እና አሁን የአሜሪካ ኢንተረስት የትራምፕ ኦልሬዲ ስለሄደ የመጣው አዲስ መንግስት አለ፣ የባይደን መንግስት አለ። ምን ያክል ይሄን ዲፕሎማሲ የዲፕሎማሲ አቅሙ ነው የምታየው። በዚህ የአዲሱ ውጭ ጉዳይ ፖሊሲ አንዱ ዋና ፈተና ይሄ ነው። ቀደም የተባባሉ ይህንን እንዴት ያደርጋሉ? የዲፕሎማሲ አቅሙን የሚፈተንበት ነው። የአብይ መንግስት የፖለቲካል ዊዝደሙን የምትፈትሽበት ነው። ከደርግና ከኃይለ ሥላሴ ስፔሲፊካሊ በዚህ በድንበር ጉዳይ በሱዳን ጉዳይ ላይ የሞከሯቸውን የሄዱባቸውን መንገዶች የተሰካውን ነገር አይተናል። ስለዚህ ከዛ ምን ይማራል? ከሚማረው ይማራል፣ ከማይማረው አይማርም። ምን ድረስ ይሄዳል? ምን ድረስ ይሳካለታል? ይችላል ወይ በትክክል? ይሄ ትልቁ ፈተና ነው አሁን በጣም ትልቁ ፈተና ነው። ስለዚህ ይሄን ቻሌንጅ ይችላል አይችልም የሚለው ነገር ነው ያለን። ተሻገረው ማለት አገር ወደ ስቴትም ራሱ አረጋግቶ ይዞ መሄድ ይችላል ማለት ነው። ይህንን አንዱ ትልቁ ቻሌንጅ ነው። ቅድም እንዳልኩ ግን ብለስክ እንዲስጋይዝ ነው። ጥሩ ድል ነው። ችግሩን ብቻ ባናየው ጥሩ ነው። ጥሩ ድል ነው። ምን ያክል ይችላል ወይ የሚለውን ነገር እንግዲህ ጊዜና ታሪክ ይነግረናል። በዚህ መንገድ የሚጨርሱ ይመስለኛል የዶክተር አብይ መንግስት ቅድም ነው የዲፕሎማሲውንና የዓለም አቀፍ የፍርድ ክርክሩ ወደዚህ መሄድ ይሻላል እንጂ አልፋሽካን ሌላ ባድመ ማድረግ አያስፈልግም። በፍጹም ይበቀናል። ውጊያ ይበቀናል። በቂ ተዋግተናል። ውስጥ እርስ በርስ ከጎረቤት በቂ ተዋግተናል። እንደዚያ ይመስለኛል። በጣም ጥሩ ኃይሌ። ክቡራን ተመልካቾቻችን ፖለቲካ ተንታኝ ኃይለ መስቀል በሸዋም የለህ ጋር የነበረን ቆይታ ይህን ይመስላል። በቀጣዩ ምዕራፍ ደግሞ እንግዲህ ኢትዮጵያ በቅርቡ ከኤርትራ መንግስት ጋር በደረሰችበት ስምምነት አሰብ ወደብን ኢትዮጵያ በብር እንድትጠቀም እኛ ደግሞ በብር እየከፈሉን ኤሌክትሪክ እና ፓወርን እንድንሰጥ ተሰምተዋል። ሂደቶች ተጀምረዋል። የሌላቸውን ካለን ጋር የሌለንን ካላቸው እየወሰድን ኢንቴግሬትድ ሆነን እናደርጋለን የሚል ሳቤ ታስቧል። ይሄ የት ደርስ ያደርሰናል? ይሄ ምን መልክ ይኖረዋል? በቀጣይ የኢትዮጵያና የኤርትራ ግንኙነት ዘላቂ ግንኙነት ምን ይመስላል? የኢትዮጵያና የኤርትራ ግንኙነት ለቀጠኖስ እና ለሁለቱ ሀገራትስ ለህዝቦቻቸው ምን ይኖረዋል የሚለውን ጉዳይ ተዘጋጅተበት እንድትመጣ እኔም በዚህ ዘጋጃለሁ። በቀጣይ ፕሮግራሞች እስከምንገናኝ ድረስ ክቡራን ተመልካቾቻችን እዚህ ጋር እንጨርሳለን። ሰላም ለሀገራችን።